ሰላም ዴት ቆያችሁን ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን በኢትዮጵያ የተራቡ ዜጎችን ለመርዳት የዓለም ምግብ መርሃ ግብር ወይም WFP ከዩክሬን ሸምተውን ስንዴ ጫነ መርከብ ጉዞ መጀመሩ ተሰምቷል። ይህንና ሌሎች ጉዳዮችንም ይዘናል። እስከ ፍጻሜው አብራችሁን ቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በኢትዮጵያ የተራቡ ዜጎችን ለመርዳት የዓለም ምግብ መርሃ ግብር ወይም WFP ከዩክሬን የሸመተውን ስንዴ ጫነ መርከብ ከኦዴሳ ጉዞ መጀመሩ ተሰምቷል። የተባበሩት መንግስታት ድርጅት የተከራየውና የሊባኖስ ሰንደቅ የሚያውለበልበው ብሬቭ ኮማንደር የተባለ መርከብ ጉዞ መጀመሩ የተገለጸው ጠቅላይ ሚኒስትር አብይ አህመድ ጉዳዩን ባጣጣሉበት በትላንትናው ዕለት ነው። ከኦዴሳ አጠገብ ከሚገኘው ወደብ የተነሳው መርከብ በቱርክና የተባበሩት መንግስታት ድርጅት አደራዳሪነት ዩክሬንና ሩሲያ ስምምነት ላይ ከደረሱ ወዲህ እህል ለመጫን ወደ ቦታው ያቀና የመጀመሪያው መርከብ ነው። የዓለም ምግብ መርሃ ግብር ምክትል ዳይሬክተር ማሪያን ዋርድ ይህ መርከብ በኢትዮጵያ ለተራቡ ሰዎች 23,000 ሜትሪክ ቶን ስንዴ በጅቡቲ በኩል ያጓጉዛል ብለዋል። ጠቅላይ ሚኒስትር አብይ ትላንት እሁድ የድሬዳዋ ነጻ የንግድ ቀጠና ሲመረቅ ባደረጉት ንግግር ግን መንግስታቸው ከዩክሬን ስንዴ እንዳልሸመተ ገልጸዋል። ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ያጠቃታል የሚል ዜና በስፋት ይሰማል፣ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል ያሉት አብይ ኢትዮጵያ ስንዴ አልገዛችም፣ ኢትዮጵያ ድርቅም አይመታትም ሲሉ ተደምጠዋል። አብይ በንግግራቸው ሁለቱን ጉዳዮች ቀድሞ የማጥላላት ዘመቻ አካል አድርገው አቅርበዋል። ጠቅላይ ሚኒስትሩ በድሬዳዋ ባደረጉት ንግግር ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው በማለትም በስም ያልጠቀሷቸውን ወገን ጠቅላይ ሚኒስትሩ በዕለቱ በሶማሊያ ክልል ፋፈን ዞን ከ8 ሚሊዮን ኩንታል በላይ ስንዴ ይመረትበታል ያሉትን 127,000 ሄክታር ኩታ ገጠም እርሻ ማሳ ጎብኝተው ነበር። ከጉብኝታቸው በኋላ በድሬዳዋ ከተማ ባደረጉት ንግግር ከጥቂት ወራት በኋላ ድርቅ ገባ እየተባለ ስንዴ ኤክስፖርት አድርገን ጠላት እናሳፍራለን፣ ኢትዮጵያውያንንም እናስደስታለን ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ድርቅ አይመታትም ቢሉም በሶማሊያ ክልልና በኦሮሚያ ክልል ቦረና ዞን የተከሰተውን በንግግራቸው መልሰው ጠቅሰዋል። ከዓመት በፊት በሰሜኑ የሀገራችን ክፍል ችግር ሲያጋጥም የዓለም ሚዲያ በሙሉ ከፍተኛ ድርቅ ስለሚያጋጥም ይህን ድርቅ ተገን ያደረገ ውጊያ ነው እና አቁሙ እንባል ነበር ያሉት አብይ በወቅቱ እኛ ድርቅ በሰሜን የሀገራችን ክፍል የለም አይኖርም ብንልም ሰሚ አልነበረንም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ በሰሜን ድርቅ ያጋጥማቸዋል ብለው በስፋት ሲናገሩ የነበሩ ኃይሎች ሶማሌና ቦረና ሲጠቃ እንኳን ተጨማሪ ድጋፍ ማድረግ ቀርቶ ከ5-6 ዓመት በፊት ከ10 ዓመት በፊት ያደረጉትንም ድጋፍ ማድረግ አልቻሉም ሲሉ ከሰዋል። ወደ ሌላኛው መረጃችን እንለፍ። ግብጽ የመስኖና የውሃ ሚኒስትርን ጨምሮ 13 አዳዲስ ሚኒስትሮችን ሾማለች። የፕሬዚዳንት አብዱልፈታህ አልሲሲ ጥያቄን ተከትሎ የግብጽ ፓርላማ በአገሪቱ የካቢኔ ሚኒስትሮች ላይ ዋነኛ ለውጥ በማድረግ አዳዲስ ሹመቶችን አጽድቋል። ፕሬዚዳንቱ ከጠቅላይ ሚኒስትሩ ጋር ባደረጉት ምክክር በአገሪቱ የካቢኔ አባላት ላይ ከፍተኛ የተባለውን ለውጥ ለማድረግ በእረፍት ላይ የነበረው ፓርላማ አስቸኳይ ስብሰባ እንዲያደርግ የጠየቁት ባለፈው አርብ ነበር። በዚሁ መሰረት አብዛኞቹ ሚኒስትሮች በአዲስ የተተኩበት የአገሪቱ የካቢኔ ሚኒስትሮች ስብስብ 13 አዳዲስ ሚኒስትሮች ተካተውበት ለምክር ቤቱ ቀርቦ ትላንት እሁድ ጸድቋል። በአዲሱ የግብጽ ካቢኔ ውስጥ ዋነኛ የሚባሉት የመስኖና የውሃ ሚኒስትርን ጨምሮ 13 ሚኒስትሮች በአዲስ ሲተኩ፣ የገንዘብና የውጭ ጉዳይ ሚኒስትሮች በቦታው ቀጥለዋል። የግብጹ ፕሬዚዳንት አብዱልፈታህ አልሲሲ በሚኒስትሮቻቸው ላይ ለውጥ ያስፈለግበትን ምክንያት በማህበራዊ ትስስር መድረኮች ላይ እንደገለጹት በአገር ውስጥና በውጭ የአገሪቱን ጥቅም በማስጠበቅና ለዜጎች የሚሰጠው አገልግሎት የበለጠ በማጎልበት የመንግስትን አፈጻጸም ብቃት ለማጠናከር ነው ብለዋል። ለዚህም በመስከረም ወር መጨረሻ ላይ ስራውን ለመጀመር ለሶስት ወራት ረፍት ተዘግቶ የነበረው የግብጽ ፓርላማ አባላትም ለአስቸኳይ ጉዳይ በሚል ለቅዳሜ እንዲሰበሰቡ ተጠርተው አዲስ የቀረቡትን ሚኒስትሮች ሹመት አጽድቋል። ትላንት እሁድም ተሿሚዎቹ ሚኒስትሮች ስራ ለመጀመር በፕሬዚዳንቱ ፊት ቃለ መሐላ ፈጽመዋል። ግብጽ ከፍተኛ ትኩረት ከምትሰጣቸው የሚኒስትር መስሪያ ቤቶቿ መካከል የሆነውና ኢትዮጵያ ልታጠናቀቅ የተቃረበችውን የታላቁ የኢትዮጵያ ህዳሴ ግድብን ጉዳይ ለአመታት በቅርበት ሲከታተሉ የነበሩት የመስኖና የውሃ ሚኒስትሩ መሐመድ አብድላቲ በአዲስ ተተክተዋል። ባለፈው ሳምንት በሁለተኛ ተርባይን ኃይል ማመንጨት የጀመረውና ሶስተኛው ዙር የውሃ ሙሌቱን ያከናወነው በአፍሪካ ግዙፉ የኤሌክትሪክ ኃይል ማመንጫ የኢትዮጵያ ህዳሴ ግድብ ግብጽ ለአመታት ተቃውሞዋን ስታሰማበት መቆየቷ ይታወቃል። የግብጽን የመስኖና ውሃ ሚኒስትርነት ቦታ የተረከቡት አዲሱ ሚኒስትር በዘርፉ 3 አስርት ዓመታት የሚጠጋ እውቀትና ልምድ ያካበቱ መሆናቸውም ተነግሯል።
ተገልጿል። አኒሴ ዊላም የመጀመሪያ ዲግሪያቸውን በአውሮፓውያኑ 1991 እዚያው ግብጽ ውስጥ በሚገኘው ዛግዜግ ዩኒቨርሲቲ የምህንድስና ፋካልቲ በውሃና በአካባቢ ምህንድስና አግኝተዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት ይላል።